ሻሎም ሻሎም ቅዱሳን ነቢይ ታምራት ነኝ ከኢትዮጵያ አዲስ አበባ እንግዲህ የምስራጅ ይላጁ መጥቻለሁ ባለፈው ሳምንት በአዲስ አበባ ላይ ልዩ ፕሮግራም ነበርን የነበረን ቲምቢታዊ አዋጅ መናርገበት አመታዊ ፕሮግራም ነው በጣም ድንቅ ጊዜ ነበርን የሚገርም ጊዜ ነበርን በጣም ቆንጆ ጊዜ አሳልፈናል አሁን ደግሞ በዚህ አዲስ አመት ቲምቢታዊ አዋጅ መናርገው በአዳማ ላይ ሆናል ማለት ነው ስለዚህ ሁላችሁም በአዳማ ቅርብ ሆናችሁ በአጠቃላይ ከየትኛው ማቅጣጫ መታችሁ ይህን ትንቢታዊ ድምፅ እንድትሰሙ እግዚአብሔር ለአመቱ የሚሰጠን ገዢ ትንቢታዊ ቃል የምንይዝበት የምንቀበልበት ጊዜ ስለሆነ ልጆቻችሁን ይዛችሁ እንድትመጡ ቤተሰቦቻችሁን ይዛችሁ መታችሁ ለሁላችሁም በዘይት እንጸልያለን ደግሞ ልዩ ፕሮግራም የምናደርግበት ነው በተለይ በዚህ አዲስ አመት ላይ የጣፋጭ ፕሮግራም እናደርጋለን ልክ በእስራኤል ካህኑ እንደሚያደርገው ይባርካቸውና ጣፋጭ ሰጣቸዋል እድሜያችሁ ዘመናችሁ ይጣፍጥ ልክ እንደሚለው ልክ እንደዚሁ ዘመናችሁ እንዲጣፍጥ ምንባርክበት ጊዜ ይሆናል ማለት ነው መጽሐፍ ቅዱስ ይናገር ምን ብሎ ይናገራል ለጄ ጢሞቴዎስ ሆይ አስቀድሞ ስላንተ እንደተነገረው ትንቢት በሱም ነው የሚለው አይደል መልካም ጦርነትን ተዋጋዘን ይቺን አደራ ሰጥሃለሁ ይላል ስለዚህ እግዚአብሔር ለኛ በሚናገር ድምጽ ነው መዋጋትልን በድምጹ በቃሉ አማካኝነት ነው ስለዚህ ለዚህ አመት የሚሰጠን ለዚህ ለአዲስ አመት ከፊታችን ላለው የሚሰጠን ትንቢታዊ ቃል እንቀበላለን ማለት ነው በዛ ቃል ደግሞ አመቱን ገስተን አሸንፈን እናልፋለን ማለት ነው የእግዚአብሔርን ምሕረት እንቀበልበት የእግዚአብሔርን ኃይል እንቀበልበት ድምጹን እንቀበልበት ጊዜ ነው ስለዚህ ከየትኛውም አካባቢ ያላችሁ በአጠቃላይ በአዳማ ከአዳማ ሙጪ ማለት ነው የትኛውም በሰሜን በደቡብ በምስራቅ ያላችሁ እስከ ጅጅጋ ድረስ በጣም በርካታ ሰዎች ይመጣሉ ስለዚህ የዛ ጊዜ ቀደም ብላችሁ ማለት ነው የፊታችን ጳቁሜ 3 ነው የሚሆነው ቀኑ በ3 ነው የሚሆነው በጳቁሜ ስለዚህ በዛን ቀን ሁላችሁም ነጭ ልብስ ለብሳችሁ አምረውብን ጸልየን እንገናኛለን ከቀኑ 8 ሰዓት ጀምሮ ይጀምራል እሁድ ማለት ነው እግዚአብሔር የተመሰገነ ይሁን እንገናኝ ልክ ጳቁሜ 3 ነጭ ልብስ ለብሰን ሁላችንም እንገናኝ ከሩቅ ለሚመጡ ሰዎች ለብቻ ጠርቼ ጸልያለሁ ባርካቸዋለሁ ለልጆቻችሁ ለቤተሰቦቻችሁ እንጸልያለን በተለይ ያገባችሁ ልጆቻችሁን ሚስት ባል አንድ ላይ ማለት ነው ሆናችሁ ተቀመጡ ነጭ ልብስ ለብሳችሁ ለቤተሰብ እንጸልይበትም ጊዜ ይሆናል ማለት ነው ስቴ ብለስድ ወዳቸዋለሁ ተባረኩ ዘመናችሁ ይባረክ እድሜያችሁ የተባረከ ይሁን የሚቋቋማችሁ ሁሉ የተመታ ይሁን በኢየሱስም ክፉ የተመታ ይሁን እቅዱ ለዘላለም ይፍረስ የሚቋቋማችሁ የተመታ ይሁን ምንጩ የደረቀ ይሁን በኢየሱስም ተባረኩ በመውጣት በመግባታችሁ ብሩክ ሁኑ ዘመናችሁ የተባረከ ይሁን ራስ እንጂ ጅራት አታታውኑ ተባረኩ ጸሎታችሁ ይስማ እግዚአብሔር በሚያስፈልጋችሁ ሁሉ ይርዳችሁ ስትጠሩት አቤት ይበላችሁ ተባረኩ ወዳቸዋለሁ ነጭ ልብስ ለብሰን ጳቁሜ 3 በአዳማ ከቀኑ 8 ሰዓት ጀምሮ እንገናኝ ወዳቸዋለሁ ልዩ ፕሮግራም ስላለ ልዩ የጸሎት ጊዜ ይኖራል እንገናኛለን ተባረኩ